የህዝብ ለህዝብ ግንኙነትን ለማጠናከር ያለመ የሰላም ልዑካን ቡድን ወደ ኤርትራ ሊያቀና ነው። ሴሌብሪቲ ኢቨንትስ በኢትዮጵያና ኤርትራ ህዝቦች ግንኙነት ማዕከል ያደረገ በሁለቱ መንግስታት መካከል የተጀመረውን የሰላም ሂደት የህዝቦችን ተጠቃሚነት ባረጋገጠ መልኩ ተጠናክሮ እንዲቀጥል የሚያስችል ዳስ እርቂ ወይም የእርቅ ዳስ የተሰኘ ጉዞ በቅርቡ ለማከናወን ማቀዱን አስታወቀ። የሴሌብሪቲ ኢቨንትስ ዋና ስራ አስኪያጅ አቶ አብርሃም ገብረ ሊባኖስና አቶ ተመስገን አለም፣ አቶ ጎይተም ወልደ ገሪማ በዛሬው ዕለት በሃርመኒ ሆቴል በጋራ በሰጡት መግለጫ ሴሌብሪቲ ባለፉት 4 ዓመታት በመጀመሪያው ምዕራፍ ጉዞ የሰላም መዝሙር ለኢትዮጵያና ለኤርትራ ህዝቦች በሚል መሪ ቃል የህዝብ ለህዝብ ግንኙነት ማዕከል ያደረገ እንቅስቃሴ በማካሄድ በምሁራን፣ በወጣቶች፣ በሀገር ሽማግሌዎች፣ በሃይማኖት አባቶች፣ በአርቲስቶች፣ በጋዜጠኞች፣ በአክቲቪስቶችና ተጽዕኖ ፈጣሪ ግለሰቦች መካከል ከኢትዮጵያውያንና ኤርትራውያን ጋር በመሆን መጠነ ሰፊ ውይይቶችና ምክክሮችን ሲያደርግ መቆየቱን አስታውሰዋል። የዚሁ እቅድ አካል በሆነውና በሁለተኛው ምዕራፍ በሁለቱ ሀገራት መካከል የተጀመረውን ሰላም አስተማማኝ እንዲሆን የሚያደርግ በህወሓትና በኤርትራው ህግደፍ መካከል እርቀ ሰላም እንዲመጣ የሚያደርግ የህዝብ ለህዝብ ግንኙነትን ማዕከል ያደረገ ጉዞ ወደ ኤርትራ በቅርቡ ለማድረግ ማቀዱን አስታውቀዋል። በዚህ የጉዞ ፕሮግራም ላይ ከሚሳተፉት ከ20 በላይ የልዑካን ቡድን መካከል የእምነት ተቋማት ከፍተኛ መሪዎች፣ አባገዳዎች፣ ታዋቂ ሰዎችና የመገናኛ ብዙሀን አባላት ይገኙበታል። ከልዑካን ቡድኑ አባላት መካከል ከኢትዮጵያ እስልምና ጉዳዮች ምክር ቤት ተቀዳሚ ሙፍቲ ሀጅ ሁመር እንድሪስ እና ሼክ አሲም መሐመድ ታጁዲን፣ ከኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ሊቀመምህራን ፋንታውን ሙጬና አፈመምህር አባ ገብረ ስላሴ ጌትነት፣ ከኢትዮጵያ ወንጌላውያን አብያተ ክርስቲያናት ፓስተር ጻድቁ አብዶና ፓስተር ዘሪሁን ደጉ፣ ከኢትዮጵያ ካቶሊካዊት ቤተ ክርስቲያን አባ ገብርኤል ወልደሃናና አባ ጴጥሮስ በርጋ፣ ከኢትዮጵያ ሃይማኖት ተቋማት ጉባኤ ሊቀ ትጉሃን ቀሲስ ታጋይ ታደለና አቶ ሉፍ ወልደ ስላሴ፣ ከኦሮሞ አባገዳዎች ህብረት አባገዳ ጎበና ኦላ ኢሬሶ እና አባገዳ አልዩ መሐመድ ሱሩር፣ እንዲሁም ከተለያዩ የመንግስትና የግል መገናኛ ብዙሃን ማለትም ከዋልታ፣ ከሪፖርተር፣ ከኢቤስ ቲቪ፣ ከድሬቲዩብ ኦንላይን ሚዲያ፣ ከማትሪክስ የፕሬስ ስራዎች፣ ከቴዲ አብ ሚዲያና ኢንተርቴንመንትና የመሳሰሉ በጉዞ ላይ እንደሚሳተፉ ማረጋገጣቸውን አስታውቀዋል። ጊዜውን የተሳካ ለማድረግ የፍቃድና መሰል ሂደቶች በቀጣይ ሳምንት እንደሚጀመር የገለጹት አዘጋጆቹ በሁለቱ ሀገራት መካከል ህዝብን ይበልጥ ተጠቃሚ የሚያደርግ ግንኙነት ለመመስረት የተጀመረው ጥረት በሁሉም ወገኖች በኩል በቀናነት ታይቶ ለልዑካን ቡድኑ አስፈላጊውን ትብብር እንደሚደረግላቸው ያላቸውን እምነት ገልጸዋል። የመግለጫውን አብይት ነጥቦች በሚከተለው ቪዲዮ ይከታተሉ። ባንዲራ ነው ብዙ ጥያቄ የጠየቁ ስለሆነ ነው። ኤርትራ እንደምታዩት የህዝባዊ ግንባር የፓርቲው ባንዲራ ነው። ተሰም ይሄኛው ደግሞ የህወሓት ባንዲራ ነው። ዞሮ ዞሮ አጀንዳችን በኢትዮጵያ ሆኖ ነገር ግን በህወሓትና በህዝባዊ ግንባር ነው። ኦፊሻል የስቴት የኤርትራ ስቴት ባንዲራ አይደለም። የፓርቲው ህግደፍ ይባላል። ኤርትራን የሚያስተዳድረው ፓርቲ የፓርቲው ባንዲራ ነው። በዚህ ይህንን ያዙልኝና ወደ ዝርዝሩ እገባለሁ። ሴሌብሪቲ ኢቨንትስ እንደሚታወቀው ሁላችሁም የዘገባችሁት እንደቆያችሁት ለተከታታይ 4 እና 5 ዓመታት በዚህ በኢትዮ ኤርትራ ጉዳይ መንግስታቱ ወደ እርቅ እንዲመጡ በዜጎቻቸው አማካኝነት ግፊት የሚደረግባቸውን መድረኮች እያዘጋጀ ቆይተዋል። ይህንን ስናደርግ በኢትዮጵያውያን ኮሚቴ፣ በኤርትራውያን ኮሚቴ የተዋቀረ እንቅስቃሴ ነበር። የኢትዮጵያውያን ኮሚቴ የበላይ ጠባቂ ክቡር ፕሬዚደንት ግርማ ወልደ ጊዮርጊስ እና ፕሮፌሰር መድኃኔ ታደሰ የነበሩበት ነው። በኤርትራ በኩልም ዶክተር ሰለሞን፣ አቶ ተመስገን እና አቶ ኢሳቅ የሚባሉ የኤርትራ ወንድሞቻችን በበላይነት የሚመሩት እንቅስቃሴ የነበረ ጉዞ ነው። የአንደኛው የመጀመሪያው የሴሌብሪቲ ኢቨንትስ ጉዞ ከዶክተር አብይ አህመድ ጋር መምጣት ተያይዞ ወደ ስልጣን እልባት እያገኘ የመጣ ነገር ነው። ይህ ኤርትራ የነበረው ሁለቱ መንግስታት ወደ እርቀ ሰላሙ እንዲመጡ በዜጎቻቸው አማካኝነት ግፊት እናደርግ እያለ ነበር። እንዳጋጣሚ ሆኖ ከእሳቸው ጋር መምጣት ተያይዞ ሁለቱ መንግስታት ወደ እርቅ የመጡበት ነገር ነው። ሁላችሁም እንደታዘባችሁት ይህን ነገር በመምጣቱ መጀመሪያ የኢትዮጵያና የኤርትራ መንግስታትን ልናመሰግን እንወዳለን። ቀጥሎ ይሄ እንዲመጣ ጋዜጠኞች፣ ታዋቂ ሰዎች፣ ሀገር ሽማግሌዎች፣ የሃይማኖት አባቶች ይህንን ከኛ ጋር ለ4 እና ለ5 ዓመት ምክክሩ ላይ ግፊት ያደረጉ የቆዩትንም በእግረ መንገዴ ለማመስገን እፈልጋለሁ። ቀጥታ የመጀመሪያው ጉዟችን ይሄ ነው። የሴሌብሪቲ ኢቨንትስ የመጀመሪያው ምዕራፍ እጅግ በጣም ረዥም ነው። ውይይቶች አሉበት፣ ኮንሰርቶች አሉበት። ሁላችሁም እንደምታውቁት በኤልያስ መልካና በአቶ ይልማ ገብረአብ አርቲስቶች ዜማና ቅንብር ተሰርቶ አለፈ የሚል ትልቅ መዝሙር ጭምር ተሰርቶበት
የመጀመሪያው ማራፍ ያበቃ ነው የኛ ጉዳይ። ሁለተኛው ማራፍ ስመጣ ግን ይሄን ተጀመረው ሰላም አሁን ተጀመረው ያለው ሰላም ሙሉና አስተማማኝ እንዲሆን ግን የሚጎለው ነገር አለ። ለምሳሌ ኢትዮጵያ እና ኤርትራ በድንበር የሚገናኙት በሰሜኑ የሀገራችን ክፍል ነው። ሰሜኑ የሀገራችን ክፍል ግን አሁንም የሰላሙ ተጠቃሚ ሙሉ ለሙሉ ሊሆን አልቻለም። ቦርደሩ ተከፈተ፣ ድጋሚ ተዘጋ። ይህ የተዘጋበትና የተከፈተበት ዋናው ሚስጥሩ ምንድን ነው? አሁን ግልጽ እየሆነ እየመጣ ያለው ይህንን ሄራ እያስተዳደሩ ያሉት በኢትዮጵያ በኩል የሚገኝ ህወሓት የትግራይ ክልል እያስተዳደረ ያለው ፓርቲና በተመሳሳይ ኤርትራን እያስተዳደረ ያለው ህዝባዊ ግንባር ፍን ዲሞክራሲን ፍትሕን ህግደፍ አለመግባባትና ጥርጣሬዎች ወደ እርቀ ሰላሙ አለመምጣታቸው ነው የሚል መደምደሚያ ላይ ከመድረሳችን በፊት ወደ አስመራ ተጉዘን አንድ ወር ከምናምን ቆይተን ጥናት እያደረግን ነበረ። እስከ ሰላም በኋላ ያልሆነበት ይሄ ሰላም ዳግም እንዳይመለስ በኋላ ሙሉና አስተማማኝ እንዲሆን ምንድን ነው የሚቀረው ብለን ህዝብም እየጠየቅን ውይይቶችም የተወሰነ ፒር ቱ ፒር ሰዎችንም እየጠየቅን ጥናት ስናካሄድ ነበረ። ይህ ላይ ጥናታችን ያገኘነውም ልክ ይሄ አጀንዳ የሚሰጥ ነው፣ የሁለቱም አለመግባባቶች ናቸው እየገፉት ያሉት ይህ ጉዳይ የሚል ነው። በተመሳሳይ በትግራይ በኩል ያለውና ኢትዮጵያ ውስጥ ያለው እንደዚህ ተመሳሳይ አጭር ጥናቶች አካሄደን ያገኘነው መልስም ይሄ ነው። ከዚህ ተነስተን ነው ስለዚህ ይሄ እንቅፋት እየፈጠረ ያሉ ነገሮች የነሱ አለመግባባት ከሆነ ኢትዮ ኤርትራ ጉዳይ ላይ ወደ እርቀ ሰላሙ ሊመጡበት የሚችሉት ነገር አለ ወይ ብለን መዳሰስ ስንጀምር መምጣት ይችለው ይሆናል ግን አልተሞከሩም ነው። ልክ ይሄ ባለበት ነው አሁንም ይሄ ውይይት እያካሄድን አለ ነው። ሰላሙ ተጀምሯል፣ ነገር ግን ይህ ሰላም ሙሉ አልሆነም። ሙሉ ያልሆነበት ምክንያት ቦርደሩ ተከፍቶ የተዘጋበት ምክንያት የነሱ እርቀ ሰላም አለመግባት ነው። የኢትዮጵያና የኤርትራ መንግስታት ጉዞውን ጀምሮታል። ነገር ግን ሁለቱም እንደዚህ 1000 ኪሎ ሜትር ይዋሰናሉ፣ የኤርትራና የትግራይ ድንበር ሁለቱ ፓርቲዎች የሚያስተዳድሩት። ይሄ ነገር በሌለበት ነው እንቅፋት እያጋጠመ ያለውና እንዴት ታዩታላችሁ ብለን ወደ ኢሮብ ጉዘን በጠየቅነው መሰረት ምንድን ነው አሁን ኢሮብ ላይ ያለው አንድ ትልቅ ሽማግሌ ናቸው ሲናገሩ ምን አሉ? ከኛ ኤርትራውያን ያገባናቸው ሚስቶቻችን ወደ 600 500 ይሆናሉ፣ አብሮን ይኖራሉ፣ ልጆችም ወልደናል፣ እዚሁ እንቀመጣለን። በተመሳሳይ እኛ እህቶችና ልጆች ደግሞ ኤርትራውያን አግብተዋቸው ኤርትራ ቦርደር ላይ ይገኛሉ። ነገር ግን ይሄ ተጀምሮ የነበረው ሰላም አገናኝቶን ነበር፣ ድጋሜ ደግሞ አሁን አቆራርጦናል። ስለዚህ በሰማይ ብቻ ነው ሰላሙ ያለው፣ እኛን ህዝብ እያስታወሰን አይደለም የሚል መረር ያለ ነገር ለልጆቻችን እንኳን ምንም መፍትሄ ሊያመጣ አልቻለም። በዛው የሚገርማችሁ ነገር እዛው ስብሰባ እያካሄድን ባለንበት ወቅት እንኳን 10 የአንድ መንደር ልጆች ባህር ላይ በባህር ሲሻገሩ ኤርትራውያንና እዛው ኢትዮጵያውያን ባህር ሲሻገሩ ሬሳቸው ደርሶ እኛም ቀበር ደርስን ነበር። በብዙ የኢትዮጵያ ሚዲያ ላይም ሲዘገብ ነበርና አሁንም ይህ ሰላም ግራውንድ እንዲይዝ እነዚህ ቀላቀሉበትና እልባት ያገኝ ነው። ሶ ይሄ ከዚህ ማለት ከእንትን ካልኩ በኋላ የኤርትራው ነገር ብለን ከጀመርን በኋላ ከሚመለከታቸው አካላት ከተነጋገርን በኋላ ይህ ጉዳይ አዲስ ነው። በእንደዚህ እርቅ በሚል ሁኔታ አውርተን አናውቅም። እንደ ህግደፍ ግን ተሰብስበን መልስ እስክንጠጣችሁ ድረስ ግን የህዝብ ለህዝብ ለህዝብ ግንኙነትን አሁን የዘሳችሁ ድረስ ግን መቀጠል ትችላላችሁ የሚል ነገር ከመጣ በኋላ ነው ቅድም የጠቀስኩላችሁ ወደ ኢትዮጵያ መተን እነዚህ ነገሮች እያደረግን የነበረው። ሶ በስተመጨረሻ ይሄ ኢትዮጵያ ላይ ስናደርግ የነበረው አራት መድረክ ጨርሰን ወደ ኤርትራ ጉዞ ለማድረግ እና ሽማግሌ ይዘን ልንሄድ ከ20 እስከ 30 የሚሆኑ ከሁሉም የተውጣጣ ሀገር ሽማግሌ፣ ጋዜጠኞች፣ የእምነት አባቶች፣ አትሌቶች እና ታዋቂ ፊገሮች የያዘ አንድ ግሩፕ ይዘን ለመሄድ ባስገባነው ጥያቄ መሰረት ማን ናቸው ሊመጡ የሚችሉት የሚል የኤርትራ ካለን ግንኙነት አንግል መልስ ሲሰጠን ነው እጃችሁ ላይ ያለው ወረቀት ላይ ውክልና ስንሰበስብ የቆየ ነው ማለት ነው። ከውክን ላይ ላይም እንደምታዩት የሙስሊሙ ለምሳሌ ብንወስድ ተቀዳሚ ሙፍቲ ራሳቸውና ሁለት ሰዎች አብረውን ለመጓዝ ሰላም ላይ ወስኖ ደብዳቤ ሰጥቶናል። ኦርቶዶክሱ በተመሳሳይ አንድ ጳጳስና ሁለት ሰባኪያን አድርገው ሰጥቶናል። ካቶሊክ በተመሳሳይ፣ የፕሮቴስታንቱ ተመሳሳይ፣ የሁሉም አባገዳዎች ሁሉም ውክልናቸው ሰጥቶን እዛው እጃችሁ ላይ እንደምታዩት ጋዜጠኞችም ውክልና ሰጥቶን ጨርሰናል። በኢትዮጵያ በኩል ምናልባት እጃችን ላይ በዚሁ ለቀን የሚገባው ከትግራይ የሚመጡ 6 የእምነት አባቶች እና የሀገር ሽማግሌዎች አሉ። ቀጥሎ ከአፋር ክልልም 1-2 ጠይቀናል። ቦርደሩ በአፋር በኩልም ተዘግቶ መገናኘት ያልቻሉበት ሁኔታ ስላለ ማለት ነው። ስለዚህ አሁን የመጣንበት መንገድ እና የቆምንበት መንገድ ይሄ ነው። ስለዚህ 20 የሚሆኑ የእምነት አባቶች እና
ታዋቂ ግለሰቦችና ጋዜጠኞች የያዘ ግሩፕ እስካሁን ተሰበሰብን ነበር። አጥጋቢ በሆነ ሁኔታ ጨርሰናል። ስለዚህ የሚቀረን ሁኔታ ምንድን ነው? ሴሌብሪቲ ኢቨንትስ ተወካይ እነዚህ ውክልናዎች ይዞ ሰኞ ወይ እሁድ ወደ አስመራ ያቀናል። ስለዚህ ሊመጡ የተዘጋጁ ሰዎች እነዚህ ናቸው። ምንድን ነው የሚለው ነገር ቀን ቀጠሮ እንዲሰጠን የምንጠይቅበት ነገር አለ። በሁለት በሶስት ቀን ተመልሰን ወደ አዲስ አበባ ከኮሚቴው ጋር ስልጠና ሰጠን። የአንድ ግማሽ ቀን አንድ የምክክር ሀሳብና አንድ የሰላም ሀሳብ እንደሚይዝ ይህንን ጨርሰን ፕሮሰሱ ገና አንድ ብለን እንጀምራለን ማለት ነው። እስካሁን ኮንሽስነስ የፈጠር ነው የነበረው። ከዚህ በኋላ ያለው ግን ወደ ኤርትራ ሂደን ይህን ደፈን እና የሚመለከቱ የኤርትራ ባለስልጣን አናግረን በይፋ የምንጀምርበት ነገር ይኖራል። ሽማግሌዎችን ይዘን ለልመና ሂደን ጭምር ማለት ነው። ቀጥለን እሱ እንደጨረስን ወደ ትግራይ ተመልሰን ደግሞ ተመሳሳይ ከኤርትራ ያገኘነውን መልስ ይዘን ደግሞ ወደ ትግራይ ተመልሰን ወደዚህ ጉዳይ እንገባለን ማለት ነው። ይህ ሁሉ ሲሆን ግን ኤርትራ ጋር በሁለት ሶስት እዚህ ላይም ተጠቅሷል፣ ወደ መጋቢት 14 እና ጥቅምት 14 ይላክናቸው ደብዳቤዎች አሉ። እስካሁን የሚያስረዱ ነገሮች እስካሁንም ግንኙነታችን ጥሩ ነው ያለው። ቀጥሎ ከዶክተር አብይ የሚመሩት የኢትዮጵያ መንግስት ጋር ይህንን ጉዳይ ከመጀመሪያው ጀምሮ እስካሁን የደረሰበት እንዲያውቁት አድርገናል። በቅርቡ ቀጠሮ እያዘልን ብለናል። በዚህ ለቀን ደብዳቤ ያስገብተን እሱንም በሂደት ላይ ያለ ነው ማለት ነው። እሳቸውም ይህ ጉዳይ ላይ እጃቸው ከቶ እንዲሰሩ የጀመሩት ሰላም ይህ በዓለም አቀፍ እውቅና የተሰጣቸው ሰላም ሁሉን አስተማማኝ ሆኖ ህዝቡ ተጠቃሚ እንዲሆን አሁን ህግደፍ ስንል ህወሀት ስንል አንዳቸውም በጋራም በተናጠልም ስለምንወዳቸው ሳይሆን ህዝቡ ተጠቃሚ ስለሚሆን ነው። በእነሱ ወቅ በእነሱ አለመታረቅ ህዝቡ እየደህየ ነው፣ እየተሰደደ ነው፣ እየተጠማ ነው፣ እየተራበ ነው። ልክ እዛ ቦርደሩ ላይ ሰላም እንደ ውሃና እንደ ምግብ ነው የጠማው ሰው። እኔ አንድ በጣም ሁሌ ግርም የሚፈጥርብኝ ነገር አለ። ስለ ትዳራችን እናቅዳለን፣ ስለምንሰራው ስራ እናቅዳለን፣ እንጨነቃለን፣ እንጠብባለን። ስለ ሰላም ግን አቅደን አስበን ተጨክንበት አናቅም። እንደኔ አስተሳሰብ የህይወት ግቡ ሰላም መሆን አለበት ባይ። እርግጥ ነው አንዳንድ ጸሐፍቶች እንደሚሉት የሰላም የህይወት ግቡ ደስታን መሻትን ነው ይላሉ። ደስታ ከሰላም ውጭ ማግኘት አይቻልም። ሰው በተዘዋዋሪ የህይወት ግቡ ሰላምን መሻት ነው ወደሚለው አስተሳሰብ ይወስናል ማለት ነው። የሰላም አስፈላጊነቱን ስናይ ከእለት ተእለት በየቀኑ የምናደርጋቸው እንቅስቃሴዎች፣ ንግግሮቻችን እንኳን ራሱ ለህይወት በጣም አስፈላጊ የሚባሉ ተፈጥሮ ኔቸርችን ኦክሲጅን ከዛ በላይ አስፈላጊ እንደሆነ አድርገን ልንገነዘበው ይቻላል። ለምሳሌ አሁን ስንገናኝ፣ ስንጫወት፣ ተደዋውለን ስናወራ ሰላምታ ነው የምናስቀድመው። ሰላም ነው የምትባለው ተነፈስኩ ያለ ብለው ተነፈስ ያለ የምትባለ የኦክሲጅን ከኦክሲጅን በላይ አስፈላጊ መሆኑን በነገራችን ላይ የተለያዩ ጥናቶች የፈቸ ድግሞች እንደሚያሳዩት ሰላም ሰላም ቢሆን ኑሮ ሰላም ሰፈር ባትበጅበት ነው ኑሮ ጦርነት ባይኖር ኑሮ ድነት ባይኖር ነበር። ጥናቶች እንደሚያሳዩት አመታዊ የጦር ኃይሎች ወታደራዊ ውጪ ወደ 1600 ቢሊዮን ዩኤስ ዶላር የሚሆን ውጭ ወጣ ይላሉ። ለእያንዳንዱ በዚህ ፕላኔት በዚህ ምድር ያለውን ሰው ይህን ዶላር እና ከፍሎ እንኳን ቢባል ኦልሞስት ፐር ኢንዲቪዥዋል እያንዳንዳችን እስከ 236 ሚሊዮን ዩኤስ ዶላር ይደርሳል ማለት ነው። አወታዊ ግቡና እያንዳንድ ሰው ይሆን ነበር ማለት ነው። ይህ ጦርነትን አስከፊነት ነው ለመግለጽ ፈለኩት ነው ምን ያህል የድህነት ምክንያት ሊሆን እንደሚችል ማለት ነው። ምን ያህል በጣም አስፈላጊ ከምንላቸው ነገሮች ሁሉ ሰላም። በነገራችን ላይ ሰላም ማለት ጫወት የለበት ማለት አለ፣ ትብት የለበት ወቀታ የለበት ማለት አለ። የሚያጋጥመውን ግጭት የሚያጋጥመውን አለመግባባት በሰላማዊ ሂደት መፍታት ማለት ነው። ሶ የሰላምን አስፈላጊነት ለመጥቀስ ፈልጌ ነበር። በወቅቱ የታላቋ ብሪታንያ ጠቅላይ ሚኒስትር የነበሩት አርነስት ጌቨር ስለ ኢትዮጵያና ኤርትራ ስናገሩ በጣም በሚገርም ሁኔታ ገጽ አስቀምጠው ነበረ። የኤርትራ ህይወት በኢትዮጵያ ላይ የተመረኮሰ ስለሆነ የቀዳማዊ ኃይለሥላሴ መንግስት ያቀረቡትን ጥያቄ በአግባቡ መጠናት አለበት። መስከረም ሎንደን ላይ በ1945 ዓ ም ያሉት ነበር። የህይወት ጉዳይ ነው። በደም የተያያዙ ህዝቦች ናቸው። አለማዊ
ንብረት ቁስ ባልመር ይለየው ምክንያት አይሆን እናትና ልጅ ለመላእክት ምክንያት አይሆን። በሁለቱም ሀገሮች የሚኖረውን የሰላም ግንኙነት በሁለቱም ሀገሮች ብቻ ማለት በዛት ማገር ስናየው ለኢስት አፍሪካ ባሱ ኢኮኖሚያዊ የሴኩሪቲ ለደህንነት ፖለቲካ ሚሾቹ አያይዘው ትልቅ አስተዋጽኦ ይኖረዋል ማለት ነው። ስለዚህ የዚህ ግሩፕ የዚህ ሴሌብሪቲ ኢቨንት ትልቁና ዋነኛው ኢኒሽሽን አላማው ስለ ሰላም ቁጭ ብሎ ለመነጋገር ፕሪሪኩዚት አያስፈልገውም፣ ቅድመ ሁኔታ አያስፈልገውም። ንብረት ቁስ አለማዊ ነገር መሬት ምክንያት ሊሆን አይገባም። ስለ ሰላም ቁጭ ብሎ ለመነጋገር ሰላም ያለ ቅድመ ሁኔታ ቁጭ ብሎ ለመነጋገር ምክንያት የለውም የሚል ኢኒሽሽን ነው በትልቁ ዋና አላማ የሚወስደው ማለት ነው። ሰሰት ፖይንት ባይዘ ብዙም ጊዜ እኔ በጣም የሚገርመኝ ነገር በዚህ ሰላም የሚጀምረው ከእያንዳንዳችን ነው። ሲጀመር ውስጠ ሰላም ለዓለማዊ ሰላም ውስጠ ሰላም ትልቅ አስተዋጽኦ አለው። እያንዳንዳችን ውስጣችን የሚኖረውን ሰላም ለዓለማዊ ሰላም ውስጣችን ሰላም ስንሆን ነው ዓለም ሰላም ላ የሚችለው። ሰላም ቅድመ መስፈር ሊሆን አይገባም። ሰላም ከምንም በላይ ቅድም እንዳልኳችሁ የምንወስደውን ኦክሲጅን እንኳ ራሱ ምን ያህል አስፈላጊ ነው። የሰላም ኦክሲጅን መተንፈስ ካልቻል እንኳ ራሱ መኖር አይችልም ማለት ነው። ዘዛ ፖይንት ኖ ሪዝን ፎር ፒስ የሚለውን አንድ አርቲክል ሰው እያየሁ ነበርና ከሁሉም በፊት እና እዚህ ጋር የሰላም አስፈላጊነት አለ መመቀስ የፈለጉት ያው እያንዳንዳችን እናውቀዋለን። ከምንም በላይ ለመንቀሳቀስ ሰላም ሲኖር ሁላችን ተንቀሳቅሰን መመገብ መስራት የምንችለው ማለት ነው። ሰዋይቲንክ ማሳጠር ስለለብኝ አመሰግናለሁ። አሁንም ማስታወስ የምንፈልገው ለአዲሱ ጠቅላይ ሚኒስትር ዶክተር አብይ አህመድም ግራውንድ እያዝ ይህ ነገር ነው። በግለሰብ ደረጃ ከነበረ ከዚህ በፊት ዋጋ አስከፍሎናል። አሁን ግን ከግለሰብነት አልፎ ቅድምም እንዳስታወስኳችሁ በግለሰብነት ወደ 10 ምናምን ዓመት ግማሽ እድሜያቸው የሚያክል የኢሳያስና የመለስ ግንኙነት አቃናችሁ የእነሱ እንኳን አገር ወደ ጸብ ከቶን አገር ሽቶ 300ና 400 ሺህ እንድገበር ሆኗል። ድጋሜ ይሄን ነገር ላለመምጣት ወንስትና የለም። አሁን ከግለሰብ አልፎ ወደ ህዝቡ ወርዶ ህዝቡ ተጠቃሚ ሆኖ ሰላሙ ህዝቡ ካልጠበቀ በስተቀር ማለት ነው። አሁን ያለው ግንኙነት እንደምታዩት ጥሩ ነገር አለው፣ ግን አንዳንድ ደግሞ ቅሬታ የሚያስነሱ ነገሮች ደግሞ አሉት። ለምሳሌ አሁን ትናንት እያየሁ ነበር፣ የኢትዮጵያ ባህል ቡድን ወደ ኤርትራ ተጉዞ ነበር። ነገር ግን የኤርትራ ባህል ቡድን ወደ ኤርትራ ሲጓዝ ግን የኤርትራ አብዛኛው ብሔራዊ ቋንቋቸው ትግርኛ ነው። አንድ የትግርኛ ዘፋኝ እንኳን አልተወከለም። ዲስክሪሚኔሽን ነገር አለ። ማን ሰላም ንጽህና ይፈልጋል። ልክ ጠቅላይ ሚኒስትሩ ሲመጡ የነበረው አይነት ንጽህና በዛው ነው መጨረስ ያለበት። አሁን ግን እየሆነ ያለው ለሌላ ነገር እየተጠቀሙበት መጡ። የኤርትራና የኢትዮጵያ መንግስት ቲፒኤልኤፍን የሆነ ነገር ለማድረግ እንደምትሰሙ ሽኩሽኩታዎች፣ ድጋሚ ቲፒኤልኤፍ መንግስት ከነቋታርና ከአንዳንድ ሀገሮች ደግሞ የሆነ ነገር ኤርትራ ላይ የማድረስ ደግሞ የሚመስል ነገር ሽኩቻዎች፣ ድጋሚ ፕሮክሲ ዋሮች ነገር ውስጥ ነው እየገቡ ያሉት። ስለዚህ ሄዶ ሄዶ ዋጋ እንዳያስከፍለን መስጋት አለብን። እናንተም ጋዜጠኞች ናችሁ፣ ይህንን ዲቴል አጥንታችሁ መፍትሄ ሊሆን የሚችል ነገር ይመጣል።